አታመልጡም እናንተ የትም አታመልጡም አንተም አብይም የትም አታመልጡም ዛሬ ሆናችሁ ሆናል ለግዜ ለእናንተ የተመቻችሁ ሊሆን ይችላል ነገ ግን ኢትዮጵያ ትፈረዳላችሁ ትፈረዳችኋላችሁ እ ስላንት በዘር ስትከፋፍል ዛሬ ደግሞ በሃይማኖት ገባችሁ አይደለ ኦርቶዶክስ አው ምን ትሸፋፈናል እንደሌባ ሌባ ስለሆንክ ነው ሌባ ስለሆንክ ነው ሌባ ስለሆንክ ነው ሌባ ስለሆንክ ነው ጋንግስተር አጭበርባሪዎች በሚሊዮኖች የሚቆጠሩ ኢትዮጵያኖችን እያፈናቀላችሁ ነፍሰ ገዳዮች አዎ ነፍሰ ገዳይ ነህ አም ናት ሊቪንግ ዩ እንደዚህ ነው ንጹሃንን የምታሰቃዩት እንደዚህ ነው የትም አትሄዳትም እኔ የማመጣው ነው አመጣለሁ እና ወደዛ ለምን ወደዛ ጠጋትል ማንም የነካ የለም ካሜራ አለ ዶንት ወሪ ማንም የነካ የለም ይኸውላችሁ ታከለማ ማለት ይሄ ነው። ነፍሰ ገዳዩ ትልቆለቃለሁ ኢዝ ዘ ኪለር ዘ ጀኖሳይደር ዋን ኦፍ ዘ ጀኖሳይደር ኪችን ገብቷል አላታም ብሎ እዚህ ጋር መጥቶ ነገር ነው። ህግ ማለት እንዲህ ነው። አያረ አይ ምናልባት ባሰቀለን ነገር አለ አውቃችሁ ሚስጥር ሁለታችሁ እያወራችሁ ሆነ አብይ ማቀው ከሆነ ፈርቶ ይሆናል እንግዲህ። አዎ አብይ ማቀው ነው ማይ ባራሙት ይሄውና ይሄው አንተ መጣ ማሰረላ አይ ዩ ዶንት ኖ አ ዘዘቴ